ከዛ በኋላ ሱም አያቆም አንዛው አይም ከተራራ ላይ ሮል አፕ አርጎ ከተራራ ጫፉ ልታች ካራክተሪ ሚገፈተበት ሲን ነው የነበረው መኪና እየመጣ መኪና ላይ ወጣ ምን ዘልበት ሲኖች አሉ ማለት ነው ውስጥ ምትደፈቅባቸው ብዙ ሲኖች አሉ በብር ለመጥቀስ ያክል ከ3 ሚሊዮን ብር በላይ አጥተናል የዛጊራ ሃይቅ ሜጃ መንገዱ በዚህ ነው ሰጡ ሉል ምን ሆነ ነው ለምን እዛ ያያችሁት ቤት አታድሩም እና ሲነጋጋት ይደርላችሁ እዚህ ነው ቤት ውስጥ ምን ተሰራለች ማን ነው ዳክ የምታስተሳሰው ነገር አለ ሰውዬ እርግጠኛ ነኝ አቢ ያ ሰው ያጋጣሚ አይደለም እያንዳንዱ ደቂቃ ሞት ሞት ነው እየሸተተችኝ ያለው እግዚአብሔር ከዚህ ይጠብቀና የሆነ መንፈስ አለ ወጣት አለ አቤል ምን አይነት ቦታ ነው ግን ይዛኔ የመጣው እንዴት ይሄን ሳታውቁ መጣችሁ እኔ እዚህ ቦታ ምንም የተመቸኝ ነገር የለም አብሎ ሲጫወት ምን ነበር እስከው? ያማን ዱሮች ብቻን ላይ ሰው በኤላን ፕሮዳክሽን ተዘጋጅቶ በሽፊ ፕሮዳክሽን እና በመረድ ፊልም ፕሮዳክሽን ይቀርባሉ። ስድስት አክሬዲት ፊልም የፊታችን ሰኞ መጋቢት 2 ይመረቃል ከተማ 11 ሰዓት ጀምሮ በብሔራዊ ቲያትር። ሰው የቀኝ ጣፍ ስነስርዓት አለ እዛ እንድትገኙ ለማለት ነው። በምረቃ ፕሮግራሙ ላይ ከፍተኛ ባለስልጣናት፣ አንጋፋ ለወጣት ተወዳጅ የኪነ ጥበብ ባለሙያዎች እና ጥሪ የተደረገላቸው የክሩዎች የሚገኙ ሲሆን የቀይ ምንጣፍ ፕሮግራም በርካታ የመዝናኛ ፕሮግራሞች እና ምርቃቱ ላይ የተገኙ ዝነኞች የሚገኙበት አፍተር ፓርቲ መርሃ ግብር ተዘናግቷል። ከሰባት በላይ ቦታዎችን መጀቱ ያደረገው ባለሙያዎች አይተውት ያደነቁት ፊልም ሰርቶ ለማጠናቀቅ ወደ 3 ዓመት ገደማ የፈጀ ሲሆን አርቲስት ሰለም ተስፋዬ፣ አርቲስት ማርታ ሮይቶ፣ አርቲስት ነብዩ እንድሪስ፣ አርቲስት ሰፈር ሚካኤል ተስፋዬ፣ አርቲስት ሚኪ ተስፋዬ እና ሌሎችም ተወዳጅ የፊልም ባለሙያዎች ተሳትፈውበታል። በኃይሉ እንግዳ የፊልሙ ደራሲ እና ዳይሬክተር ሲሆን በኃይሉ እንግዳ እና በሸናጎሩ የፊልም ኤክስኪዩቲቭ ፕሮዲውሰር ናቸው። ስለ ፊልሙ አሰራር አንዳንድ ሂደቶችን ደግሞ የነበርንበትን ሁኔታ ፓርትነሪ ወይም ደግሞ በኃይሉ እንግዳ ቀጣዩ ነገር ያብራራሉ። እሺ፣ አመሰግናለሁ ሁላችሁንም እዚህ ስለተገኛችሁ። አመስገን ፈልጋለሁ። ድምጽ ይስማ። እሺ፣ ያው እንግዲህ 6 ሰዓት ከሌሊቱ ነው ትክክለኛው ርዕሱ ታይትሉ ማለት ነው የሚሆነው። ይሄ ፊልም የትሪለር አይነት ዘውግ አለው። የአንድ ሰዓት ካባ አንድ ደቂቃ ርዝማኔ ያለው ሰስፔንስ ፊልም ነው። ፊልሙ እንዳልናችሁ ያው የ3 አመት በፊት ቀረጻው ተጀምሮ ያው ፖስት ፕሮዳክሽን ላይ ባሉት ነገሮች ብዙ ፕሮሰሶች አልፎ አሁን ላይ ለመመረቅ በቅቷል። በዚህም ደስተኞች ነን። ያው እንዳያችሁት እነዚህን የመሳሰሉ ድንገት አሁንም ተሳትፈውበታል። በጣም ብዙ ነገራቸውን ነው የሰጡት። ይሄ ፊልም በደንብ ሞር ቤተሰባዊ ነው ከምንም በላይ። ምን ለየት የሚያደርገው ነገር አለ ካላችሁን ወይ ዘውጉን ወይ የሆነ ነገር ምናምን አይደለም ማለሳላችሁ። አዚ ፋሚሊ የተሰራ ፊልም ነውና ቤተሰብ ሆነን የሰራ ነው። በጣም ተሳስበን ነው የሰራ ነው።
አክተሮቹ በጣም የሚገራርም ሳክሪፋይስ የከፈሉበት ነው። አሁንም ድረስ ብዙ ሳክሪፊኬሽኖች ከፍለውልናል። ብዙ የላይፍ ሪስክ ወስደዋል። በኋላ እነሱን ሊያወራችሁ ይችላሉ ከጠየቃችኋቸው። እኔ በግሌ እንዲሁም ደግሞ ከፓርትነሬም ጋር በመሆን እንደ ደራሲና ዳይሬክተርም እጅግ አድርጌ እንደማከብራቸው በዚህ ሰዓት ለከፈሉ ሳክሪፊኬሽን ትልቅ አክብሮት እንዳለኝ አድናቂያቸውም እንደሆንኩ እንዲያውቁልኝ ይፈልጋሉ። በጣም ለፍተውበታል። ልፋታቸውን ደግሞ ታያላችሁ ብዬ አስባለሁ። እንግዲህ በቃ ያው ሰኞ ምርቃት ይኖራል መጋቢት 2 ከዛ በኋላ ከ6 78 ጀምሮ እይታዎች ይጀምራሉ በተለያዩ ሲኒማ ቤቶች። በእነዚህ ጊዜያቶች ሲኒማ ተገኝታችሁ መታደም ትችላላችሁ። እንደነሱ ረጅም ወሬ ማውራት አልችልም፣ ግን ስለ ፊልሙ በትንሹ ማውራት ከተቻለ ስድስት አከለሊቱ ስንሰራ በጣም ያው ሁላችንም እንዳለው ተባብረን የሰራነው ፊልም ነው። በጣም እየተሳሰበን የሰራነው ፊልም ነው። ብዙ ጊዜ ፈጅቶብናል ለመውጣትም በጣም ረጅም ጊዜ ሆኗል። ወደ 3 አመት ምናምን ሆኗል እና ብዙ ጊዜ የጠበቅነው ፊልም ነው። ያው አይታችሁት ደግሞ እንደምትወዱት በጣም እርግጠኛ ነኝ። ብዙ እርግጠኛ የሆንኩባቸው ፊልሞች ሰርቻለሁ። ይሄ ደግሞ በጣም በጣም እርግጠኛ የሆንኩበት ፊልም ነው እና መታችሁ አይታችሁት እንደምትወዱት ተስፋ አደርጋለሁ። ሙሉ እንዳይዘው ደግሞ ለሌሎቹ ባልደረቦች እንዴት ናችሁ? ተሰብስባችሁ በጣም ያስፈራል እና እኔ እስከዛሬ ከሰራኋቸው ፊልሞች የመጀመሪያው ነው ጋዜጣዊ መግለጫ ስንሰጥ እና ፊልሙ ደግሞ ይገባዋል፣ ከዚህም በላይ ይገባዋል ብዬ አስባለሁ። ምክንያቱም እነሱ እንዳሉት በጣም ብዙ የላይፍ ሪስኮችን ወስደንበታል። ያው ስታዩት እናንተ ትገምታላችሁ። ከዚህ በፊት ወስደናቸው ማናቃቸው አይነት ሪስኮች፣ የተለያዩ ለሞት የሚዳርጉ አደጋዎች ደርሶ አስታውሽ እና ከባድ ነበር፣ በጣም ከባድ ነበር። ከባባድ ሪስኮች ወስደንበታል። ሞር ፊልሙ መግለጽ የሚያምንብኝ ሆነ እዚህ ጋር ብዬ እና በጣም ደስተኛ ነኝ። እነሱ ጋር እንግዲህ ቤተሰብ ሆነን ይቀጠለው። ከዛ በኋላ ብዙ ነገር ብዙ የላይፍ እንትኖችን ሼር እያደረግን ቆይተናል። ሰኞ እንዳትቀሩብን። እዚህ ያላችሁትም ይህንን ፕሮግራም ይህን ጋዜጣዊ መግለጫ የምትከታተለውን በየቤታችሁ ያላችሁ ሰዎች እንዳትቀሩብን። የሆነች ነገር ኦዲየንሶቻችንን እናስደስት ብለን የሆነች ነገር ፈቀቅ ብለን ሞክረናል። ከሜኪንግም ከስክሪፕትም ከዳይሬክቲንግም ኢቭን ከፖስት ፕሮዳክሽን ላይ ካሉት ከሳውንድ ስኮሮች ውጭ ሀገር አሰርተን ለማምጣት 3 ዓመት የፈጀው ፊልሙ 3 ዓመት ሙሉ በየቀኑ የተቀረጸ ሳይሆን 3 ዓመት ሙሉ እንዴት አፕግሬድ እናድርገው፣ እንዴት የሆነች ነገር እንጨምርበት፣ እንዴት እንቀባባው፣ እንዴት ለዚህ ፊልም ለተራበ ኦዲየንስ የተሻለ ነገር እንኳን አዲስ ነገር ሞክረን እናሳየው በሚል ነው እንጂ 3 ዓመት በየቀኑ እየቀረጽን አይደለም። የቀረጻ ጊዜዎቹ ይጠጋጉ ኦልሞስት 2 ወር ከምናምን ነው የሚሆኑት። አብዛኛውን ጊዜ የወሰደው ፖስት ፕሮዳክሽን ነው እና ታዩታላችሁ። ሳውንድ ስኮር ላይ የውጭ አገር ባለሙያዎች ናቸው የተሳተፉበት። በኤዲቲንግ እኔ ከኛ እኩል የህይወቱንም ሪስክ ወስዶ የሰራልን ዳንኤል አንማውን በጣም አድርጌ ማመስገን እፈልጋለሁ። በቃ ሰዎች እውነት ጊዜ ደግሞ ባገኝ እና እዛ መድረክ ላይ ስለ እሱ ተናግሬ ማብቃት አልችልም። ሲኒማቶግራፈሮቻችንም ኤልያስ ተስፋዬ ዊችዝ በጣም በቃ የኢትዮጵያን ፊልም ሊቀይሩ የመጡ ባለሙያዎች ብዬ ነው ማስቀምጣቸው ለግለሰብ ዳንኤልን እና ኤልያስን። እናንተ ፊልሙን አይታችሁ ከዛ በኋላ የነሱ አድናቂ እንደምትሆኑ እርግጠኛ ነኝ።
ያለ ዳንኤል ያለ ኤልያስ የኛ ልፋት ምንም ነበርና እነሱ በደም በጓደኞች ይስማ መስገን ፈልጋሉ። በተረፈ አመሰግናችኋለሁ እናንተ ሰኞ ዛው በራ ቲያትር እንደገናኝ ቱ የዚህ ክሩ አባል አክተሮች እንኳን ለዚህ ቀን አደረሳችሁ ለማለት ወዳለሁ። በመጀመሪያ ዳይሬክተሩ ደናስና ዳይሬክተሩ ፕሮፌሰሩ በጣም ከመወዳቸው አርቲስቶች ጋር ከመወዳቸው ተዋናዮች ጋር ጓደኞች ጋር እንድታወሩ እድሉ ስለሰጣችሁ በጣም አመሰግናለሁ። ስራውም የሚያኮራ ስራ ስለሆነ በመሳተፍ በጣም ደስተኛ ነኝ። ከዛ በተረፈ ፕሮዲሰሮቹ በጣም የሚከበሩ ወይ ደግሞ የሚደነቁ ናቸው። አብዛኛው ፕሮዲሰር እንደዚህ አይነት ስራ ላይ ሪስክ ወስዶ አይገባም። ማርኬቱ ወይ ደግሞ ንግዱ በማሰብ የተለመዱ አይነት ስራዎችን ነው የሚሰራው እና ኦዲየንስ ደግሞ ለየት ያለ ነገር ማየት ይፈልጋል። ብዙ ጊዜ የማይሰራው ቶሎ ደርሶ ተሰርቶ ቶሎ የሚደርስ አይነት ፊልም ስለሆነ እንደ ፕሮዲሰር እነሱ ይህን ያህል አመት ሶስት አመት ከምናምን ሲፈጁ ገንዘብ ብቻ አይደለም የሚወጡት፣ ህይወታቸውንም ስታክ አድርጎ ነው የሚጠብቃቸው እና ብዙ ነገር ባክግራውንዳቸው ላይ እያስቸገራቸው እየጠበቁ ብዙ የሚጠብቃቸው ነገር እያለ እነሱ ግን ይህንን ስራ በጣም ፓሽናቸውም ስለሆነ የሚያስደስታቸውን ስራ ልባቸው ያለበትን ስራ ነው ሊሰሩ የወደዱት እና ፕሮዲሰሮቹ እንደ ፕሮዲሰርነት እንደ ነጋዴ በጣም የሚያስከብር ስራ የሰራችሁት እናመሰግናለን። ሌላው ቅድም እንደተናገርኩት ጓደኞች የሚሆኑም ከዚህ በፊት ብዙ ስራ ሰርተዋል። ብዙ ከተማችን ላይ ሴት አርቲስቶች አሉ። ማርቲና ሰሊ በጣም በጣም የሚደነቅ ስራ የሚሰሩት እዚህ ላይ። ብዙ ጊዜ በስታንክ የሚሰሩ ስራዎች ወይ ደግሞ ተጽፈው ቀረጻ ሲወጣ ይህንንማ አልችልም አልሰራም ተብሎ የሚታለፉትን እነሱ በሚያስደንቅ ሁኔታ ካለ ኤዲቲንግ ደግሞ የእነሱን በጣም አቅማቸውን ተጠቅመው በድፍረት ሰርተዋል። ራሳቸውን ሪስክ ላይ ጥለው ማለት ነው። ስለዚህ ማርቲና ሰሊ በጣም በጣም አመሰግናለሁ። በእናንተ በጣም ደስተኛ ነኝ። ስለዚህ ከሌሊቱ ስድስት ሰዓት ለየት ያለ ይዘት ያለው ፊልም ነው። እንደምትወዱ ተስፋ አደርጋለሁ። ሰኞ 11 ሰዓት ላይ ብሔራዊ ቲያትር እንገናኝ። አመሰግናለሁ። ከጎጆ ስንጀምር እንግዲህ ከሶስት ዓመት በፊት የተጀመረ ነገር ነው። ከሶስት በዓመት በፊት የነበረው ቫሊዩ እና አሁንም ያለው ቫሊዩ ድሮ ተደርጎ በብር ለመጥቀስ ያክል ከሶስት ሚሊዮን ብር በላይ አውጥተናል። ግን እዚህ ጋር በደንብ መግለጽ የምፈልገው በካሽ ከወጣው ወይም ደግሞ በገንዘብ ካወጣ ነው ነገር በላይ የትልቅ የሰዎች ባለሙያዎች ቫሊዩ አድ ተደርጎበታል እዚህ ፊልም ላይ። ያንን በጣም አፕሪሼት ማድረግ ፈልጋለሁ። ቅድምም ብዙ ነገሮች ተጠቅሰዋል። ከቻሌንጅም ጋር ተያይዞ ቫሊዩ አድ ከማድረግም ጋር ተያይዞ ጓደኞቼን አብሮ ሰራተኞቼን በጣም ላመሰግን እፈልጋለሁ። ከካሽ ከወጣው በላይ አሁን 3 ሚሊዮን ብር ካልኩት በላይ በብዙ ሚሊዮን ቢሊዮን ትሪሊዮን የሚደመር ነገር ቫሊዩ አድ አድርጓል እዚህ ፕሮጀክት ላይ። እሱም ተደምሮ ፋይናሉን አንድ ላይ ስሩት ማለት ነው። ሌላው ቻሌንጅ የተባለው ብዙ ፐርሰናል እንደ ፕሮዳክሽን ብዙ ቻሌንጅ ውስጥ መግባት ባልፈልግም ቤቢ ባያ በደንብ ያብራራል። ከዛ በላይ ፐርሰናል ቻሌንጆች ስቲል ባለሙያዎች ያደረጓቸውን ቻሌንጆች በጣም አፕሪሼት አደርጋለሁ። ከባባድ ነገሮችን አዳዲስ ነገሮችን ከመሞከር አንጻር ብዙ አድካሚ ነገሮችን አድርገዋል። ሜቢ ባያ በደንብ ደግሞ ብሬክዳውን አድርጎ እሱን ይነግረናል። በመጀመሪያ ደረጃ የተለየ ነገር ለማድረግ ብለን አይደለም እንትን ያልነው። የተለየ ነገር ይዟል ወይ ካልን ግን አዎ፣ የተለዩ ነገሮች አሉት። በይዘት ደረጃ ብቻ ሳይሆን የተጠቀምናቸው ሜቶዶች ያው እንደምታውቁት ብዙ ነገሮች ያው በቴክኖሎጂ በምን የታገዙ እንትኖች
አልነበሩንም ሶ እነሱን ነገሮች የላይፍ ሪስክ እስከመውሰድ የተጠቀምናቸው ሞር ብዙ ቼዞች አክሽኖች አሉ ፊልሙና ብዙ ውጥረቶች አሉትና ግጭቶች ምናምን አሉት በካራክተሮች መሀል ረጅሙን ታይም ስቶሪ ይወስዳል ሶ በዛ መሀል ብዙ የላይፍ ሪስኮችን ወስደናል የተለየ ነገር ካላችሁ ደግሞ ሌላ ያው ቅድም ነባ ነብዩ እንደገለጸው ስኮር እጅ ባለሙያዎች የተሰራበት ሁኔታ እሱም አንድ ለየት ያደርገዋል በጀነር ደረጃ ከመጣም ደግሞ በጀነር ትሪለር ብዙም እኛ ጋር የሚደፈርም አይደለም እንደ ፕሮዲሰሮችም ብዙ የሚደፍሩት አይነት እንትን አይደለም ኢቨን ዳይሬክተሮችም ብዙ አክተሮችም የሚደፍሩትና ይሆናል እኛ ጋር ብለው የሚጠይቁት አይነት ጀነር ነው ሶ ጀነሩ ይለያል ብዬ አስባለሁ ምናልባት ከዚህ በፊት የተሰሩ የኮንግረስ ውስጥ አማርኛ ፊልሞች ልታዩ ይችላላችሁ ግን የኛ እንደነሱም አይደለም ይለያል የተለየ ነገር አለ ያው ስታዩት ላለመናገር ነው ብዙ ስታዩት ታውቃላችሁ ሌላው ድግግሞሽ ብቻ ሳይሆን ክፍተቶቻችንን ሊሞላ ምን አዲስ ነገር እንጠብቅ የሚለው መሰለኝ ያው መጨረሻ ላይ በተለይ ያለውን የፊልም ኢንዱስትሪ ላይ በርካታ ክፍተቶች አሉና የእናንተ ፊልም ምን ያበረክታል ኦኬ ይሄ ከሆነ በጣም አሪፍ ጥያቄ ነው እንደዚህ የፊልም ክፍተቶቻችንን ምን ከሆነ ስፔሲፊካሊ ጥያቄው እንደዚህ ይሄንን ኮና አድሬስ የሚያደርገው አው በጣም ብዙ የኢትዮጵያ ፊልም እንደዚህ ነው የኢትዮጵያ ፊልም እንዴ ነው የኢትዮጵያ ፊልም መጀመሪያው ነው ከመጨረሻው ነው ወይም ደግሞ ኢቨን መጀመሪያና መጨረሻው ማወቅ አለመወቅ ብቻ ሳይሆን መሃል ላይ ያለው ሂደቱንም ወይ ቦሪንግ ነው ምናምን እንደዚህ አይነት ጥያቄዎች ምናምን ብዙ ይነሳሉ በሱ እዚህ ፊልም ላይ የማያገኙት ነገር ይሄ ነው በእርግጠኝነት መነግራችሁ ባይዜ ፊልሙን ጀምሮ እስኪያልቅ ድረስ ምንም አይነት ያንገት ማወዛወዝ ሳይኖር እንደምታዩት እርግጠኛ ነኝ ይሄን ደግሞ መንደራችሁ በጣም ቦሪንግ የሆኑ ነገሮችን አታዩም ጭንቅቅ ተደርጎ ነው ስክሪፕቱ ላይ የተጻፈው በተቻለን መጠን ዳይሬክት ሲደረግም ብዙ ሀል ያደረግናቸው አሉ ነገሮች አሉ እና የተለመደ ነገርም አይደለም እንደውም ብዙም የተንዛዛ ነገር ምናምን ታገኙበትም አይነት ፊልም አይደለም በቃ የተሻለ ነገር ይዘን መተናል ብለን እናስባለን ቢያንስ ሰው ከሰለቸው ነገር እና ብዙ ቤት ቁጭ ብሎም የአማርኛ ፊልም ከዚህ በኋላ ወይ እንደዚህ ምናምን ብለው አስተያየት የሚሰጡን ሰዎች ወይም ደግሞ ተመሳሳይ ነገር ነው ብለው የሚያስቡ ሰዎች በጀነርም በቅርጽም በአሰራር ሂደትም በሁሉም ነገር ለየት ብለን ለመምታት ሞክረናል ሶ እዩት ነው መነሉ እናመሰግናለን ስድስት ሰዓት ከሌሊቱ ስድስት ሰዓት ከቢሮ ጋር ምን ያገናኘዋል የሚል አንድ ጥያቄ ስለወደድኩት ለመልስለት ረሱን ስድስት ሰዓት ከሌሊቱ ማለት ፊልሙ የአንድ ቀን ፊልም ነው ጀስት ፊልሙ የፊልሙ ታሪክ ሰዎች ጠዋት ይጀምራል ማለት ጠዋት ይጀምራል ፊልሙ ሌሊት ስድስት ሰዓት ሲል አንድ ቀን አይደለ ሙሉ ሌቱ በዛ ሰዓት ላይ እስከ 6 ሰዓት ያላቸው ጆርኒ ነው የሚያሳየው ማለት ነው የሚገጥማቸው ኮምፕሊሽ ከዚህ በላይ ያው ቦታ የቀረጻ ቦታዎች ልትችል ከሆነ እሺ የቀረጻ ቦታዎቻችን ኦልሞስት ወደ አው ወደ ላንጋር ነው ሻኪሶ ሐዋሳ አዲስ አበባ ሱባ ሞጆ አዶላ በጣም ለራስ እንችላለን አዶላ ሐዋሳ ይያለ ሐዋሳ ምን ይቀርና በቂ ነው ኦልሞስት በጣም ለሰባት በላይ ብዙ ትራርከሽ እና በዚያ ከታሚ ምናልባት ቀደም ነባ ብሎታል ይሄን 3 አመት ምናምን ሰንቆይ ያው የራስ ነገሮች ምን አዲስ ነገር ነው ይዛችሁ መጣችኋል ቢሎ ላይ ስፔሻሊ የመጫሽ ቤት ጥያቄ ያለው ከቀረጻው ወቅት ምናምን ከቀረጻው ወቅት በላይ
ፖስት ፕሮዳክሽን ላይ በጣም ረጅም ጊዜ ቆይተናልና ይሄን ሁሉ ሰዓት ስንቆይ ከኤዲተሩ ጋር በጣም አዳዲስ ነገሮችን ሞከረንበታል። ስፔሻሊ ባይዚ ይሄ ፊልም በደንብ እንድታቁት የምፈልገው ኤዲተሩን አዲስ ነገር መታየውበት ፊልም ነው ያስባሉ። ሞር በጣም አዳዲስ ነገሮችን ሞክራል። በጣም ብዙ ነገሮች ላይ ተጠቅቋል። የሱን አቅምና የተለዩ እይታዎችንም የምናገኝበት ፊልም ነው የሚሆነው። ምናልባት ሌላ ቻሌንጆች በቀርጻው ምናምን የሚባሉ እና ባቢያውራስ እሱ እነሱ ስለሆነ ብዙ የተሰቃዩትን የሚነግሩ ሲያልፍ ብዙ ነገር ያስቃልና ስላለፈ ጥሩ ሆኖ ስላለፈ ዛሬ ስናየው ያው ምንስቅባቸው ብዙ ገጠመኞች ነበሩ። በጣም ከባድ ሪስክ የሰላም ነበር። ጉድጓድ ቆፍረን ነበር ምንሰራውና ላይቭ ዋን ቴክ ላይ እየሮጠች መጣ ገደል የማይመስል ጉድጓድ ውስጥ የምትገባበት ሲል ነበርና እሱን ሲል ለሊት ነው መቀርጸው። እንደ ርዕሱ ፊልሙ ራሱ የለሊት ፊልም ነው። ኦልሞስት ለሊት 6 ሰዓት ላይ የሚያቀርብ ስለሆነ ለሊት ነው መቀርጸው እንጂ ቀንቀን አንቀርጽም ነበርና ሁሉንም ነገር የማይት ችሎታው ስላልነበረ እሷ ጉድጓድ ውስጥ ከገባች በኋላ ካሜራው ከነበረበት ተነስቶ ወደ ገደል ውስጥ ገብቶ ዋት ሃፕን ቢለው ኔክስት ለማየት የሚሄድበት ታይም ነበር። ሰው እዛ ውስጥ እሷ በወደቀችበትና ኮላፕስ አጋባለችበት ታይም ከጀርባዋ እዛ አካባቢ ነው አይተነው አናውቅም። እዛ አካባቢ ብቻ ያለ ኦልሞስት በደቂቃዎች ውስጥ ቢነድፋት ኖሮ በደቂቃዎች ውስጥ ምናልባት ህይወቷን ምታጣበት ሁኔታ ውስጥ ትገባ ነበር። ድንቅ ነው ባሉ ምን አይነት ስም እንደሆነ ስሙ ራሱ እንትና ይምና አጋጣሚ ሆኖ ለሊት ስለሆነ ሳውንድ ማናችን ሳውንድ ማናችን የቆዳ ግላብ እጁ ላይ አድርጎ ነበር። በጣም ብርድም ስለነበር ቦታው ላይ እንደዛ የሚሰራው አላየችውም እሷ። ሰው እኔ ባህሪ ተቆንኩትኝ ከፊት ለፊቷ አልኩኝ። እኔ እሱ ነው ቶሎ እንደዚህ አንስቶላት አንገቷ ጋር ነበር የነበረው። ከዛ በኋላ እሱም አያውቀውም። አሁን ከፊት በኋላ የሚለቀቅ ሜኪንጎች አሉ። ሜኪንጎ ላይ በደንብ ይታያል እሱ እና አንገቷ ጋር ነበረ። አልነገርናትም። ፊልሙ ካለቀ በኋላ ነው ያ ጉዳይ እንደነበረ እሱ አነሳው። ከዛ በኋላ ነው እዛ አካባቢ ያሉ ሰዎች በጣም ከባድ ነገር እንደሆነ የነገሩን። ሌላው የኔ ደግሞ ከረጅም ተራራ ላይ ዳይሬክተሩ በሰዓቱ አያውቅም ነበር ከካሜራ ማን ነበር። እኔ ብዙ ጊዜ ሮል ሞዴሌ ቶም ክሩዝን ስለምወደው ብዙ ጊዜ ቶም ክሩዝ ሜቲድ አክቲንግ ላይ ፎከስ ስለሚያደርግ አንዳንድ ትንሽ ያላቸውን ነገሮች ራሱ ስለሚሰራቸው እኛ ሀገርም ያው ስታንድ እንዳምጣ ብንል ስታንድ እንደፈለግ እናመጣበት ስለሌለ እና ደግሞ እወዳለሁ የሚሆነ መሞከር ጀስቸርም ቦዲም ቻሌንጅ የሚያደርጉ ነገሮች እወዳለሁኝ እና ከተራራ ላይ ሮል አፕ አድርጎ ከተራራ ጫፍ ወደ ታች ካራክተር የሚገፈተርበት ሲን ነው የነበረው እና ለመጀመሪያ ጠራሁኝ ለሲኒማቶግራፈሩ ነገርኩትኝ እና ዳይሬክተሮች ሁሉም አያውቁ ለሲኒማቶግራፈሩ በደንብ እንዲይዘው ነገርኩት። እንትና አለ መስገፈተር ብቻ ነው ማስታወሻው። ከዛ ታች ስደርስ አስታውሳለሁ የተወሰነ ተጋጥኩኝ። ሌላ ተጨማሪ ቤስት ቴክ ስለሚያስፈልግ ደግሞ ከታች ወደ ላይም ሲቀረጽ ድጋሚ እሱ ቴክ ደገም ነው ውጪ ዛውን ስራዬ እኮራበታል። ልጅ የሚኮራበታል፣ ቤተሰብ የሚኮራበታል፣ ጓደኞች የሚኮሩበታል። የኢትዮጵያ ሕዝብም እንደ ኤለመንት የሆነ ነገር ይዘንለት መጥተናል። መኪና እየመጣ መኪና ላይ ወጥተን የምንዘልበት ሲኖች አሉ። እሱንም ሞክረናል በቻልነው ላይክ። ኔክስት ደግሞ ሁለትን የመስራት እቅድ ስላለን የበለጠ እንሞክራለን። ሀገራችን ላይ የተለየ ሰሪር ላይ ዘለችውንም በዚያ ሀገራችን ላይ የተለየ ነገር መፈጠር አለበት። ቴሌ ላይ ቁጭ ብለን ከዲያሎጎች ውጭ ደግሞ ጀነሮች እየለየን ሰውነታችን የሚፈትኑ ስራዎች ወደፊት እንግዲህ በደንብ እናያለን ብዬ አስባለሁ። የኮንቴነሩ ያልን ከሁለት ኮንቴነር ላይ ላይ ወደታች ሁለት ፍራሽ ብቻ ተደርጎላት እየደጋገመች ወገቧን እስክታመም ድረስ ሰርታለች። ሰይ ማለት ውሃ ውስጥ የምትደፈቅባቸው ብዙ ሲኖች አሉ። ይሄ ፊልሙን ከዚህ በላይ ብቻ ላይፍ ሪስክ የሆነ ነገር ኦዲየንሶቻችንን የሆነ ነገር እስቲ ኦፍ የአማርኛ ፊልም ለሚሉ ሰዎች የተወሰነ ትንሽም ቢሆን ደስ ሊያሰኛችሁ ከቻለ ሞክረናል። እንግዲህ የኢትዮጵያ ያው
ጨምሮ ስለሚያደንቀን እንደ ውጪ ፊልም አይደለም ያደንቀን የኛ ትንሽ ስንሞክር ጨምሮ ነው የሚያደንቀንና ጨምራችሁ እንደምታደንቁኝ እርግጠኛ ነኝ አመሰግናለሁ።